እዛ ምሽጉን ማለት ነው። ስለዚህ እነሱም ቦምብ ሊጥሩ ቢችሉ እነሱም ይጥላሉ። ያው እነሱ ጥለው ነው እንግዲህ እኛን ወንድሞቻችን ያሳጡና እና በምሬ የሚመራው ፋኖ በጣም ተጋድሎ አድርጓል። እዚህ ላይ ጀግኖቹ የወሎ ፋኖዎች የምሬ የሚመራው ፋኖ ከፍተኛ ገድል የፈጸመበት ቦታ ላይ ነው ይህንን ታንክ ያገኘ ነው። እኛ አንድ ባንድ ያው እንደ ስናይፐር ነው የምንጠቀመው። ክላሽን ሰው ላይ ነው የሚያልፈው። ጥያቄ ከሰው ላይ ነው የፋኖ የሚሆን እኛ ባለሽሩጡ ጦር ከሰው ላይ ነው የሚያርፈው። መተዋለሁ ሳይል ሰውየው አይስብም ዝም ብሎ። እኛ ቆይ እስቲ ተውት፣ መስዋዕት አትክፈሉ፣ እስቲ ተረጋግተን እናስለቅቀዋለን ብለን ብንላቸው በፍጹም እዛ ቦታ ላይ ሆነው የእኛን ጦር መውጋት የለባቸውም፣ መከላከያ ማለቅ የለበትም፣ የመጣ ነው እኮ መስዋዕት ድረስ ለመሆን ነው ብለው መስዋዕት ለመሆን እንደነገረን ወንድማችን ጀማል አስር ሆኖ ከገቡ አንድ ሰው ወይም ሁለት ሰው ወይም ሶስት ሰው ተርፎ ይመለሳል፣ ሌላው ያልቃል። ምሽግ ሰበራ ማለት ይሄ ነው። ይሄ ማለት ለመሞት ወስነህ መግባት ማለት ነው። ታደርገዋለህ? አድርገዋለሁ። እኛና እነሱ እናወዳድረው። ምሽግ መስበር ማለት ያው በህይወትህ ተስፋ ያው ለሀገሬ ሞታለህ የሚለውን ወንህን ያው አሳምነህ ነው ጭንቅላትህን የምትገባው። ለመሞት ነው የምትመጣው። ለመሞት ነው በቃ። ምሽግ መስበር ማለት ከመቶ አስር ወይንም ከመቶ አምስት ነው የምትርፈው። 95ቱ ሟች ነው። በአሁን ሰዓት የምንገኘው እጅግ በጣም ፈታኝ የሆነ የአማሮ ተራራ ምሽግ ላይ ነው የምንገኘው። ይህ ምሽግ ላይ ከፍተኛ መስዋዕትነት ተከፍሏል። የወሎ ፋኖች ነመሬ የሚመሩት ፋኖች እዚህ ቦታ ላይ ከፍተኛ ተጋድሎ ፈጽመዋል፣ መስዋዕት ሆነዋል። መከላከያ ለምን እዚህ ምሽግ ትገባላችሁ እያለ እዚህ ምሽግ ገብተው መስዋዕት ሆነው ይህንን ምሽግ አስለቅቀዋል። ጀግንነትን በተግባር አሳይተዋል። አሁን ይህ የምናይበት ተራራ እጅግ በጣም ሰንሰለታማ ተራራ ነው። በዙሪያው በተራራ የተከበበ ነው። እዚህ የቆምኩበት ቦታ ቆሜ በርካታ ቦታዎችን መቆጣጠርም ማየትም የሚችል ነው። ወደፊትም ወደኋላም ከመከላከያ ከባድ መሳሪያ ቢተኮስ አያገኛቸውም። በዚህ በጣም ሰርጥ የሆነ ገደል ነው ያለው። ምክንያቱም እዚህ ስር ነው ምሽግ የሰሩት ታች አካባቢ። ስለዚህ እጅግ በጣም ፈታኝ የሆነ ይህንን ምሽግ የነ መሬ የሚመሩት ጀግናው ፋኖ ይህንን እዚህ ቦታ ላይ ሰብሮታል። እንግዲህ በጣም እየተንቀሳቀስን እያየን ነው ያለውን ሁኔታ። በጣም ከባድ ነው ዳገቶቹ አቀማመጣቸው። ለውጊያ በጣም ስትራቴጂክ ከመሆናቸው ይህ ምሽግ ይሰበራል ተብሎም አይገመትም። ይሄ ምሽግ ያለ በሰው መስዋዕትነት መሰበር የለበትም። ይህ በከባድ መሳሪያ ወይም ደግሞ በቴክኖሎጂ ካልሆነ አይቻልም የተባለውን እዚህ ቦታ ላይ ጀግኖቹ የመሬ ፋኖች ይህንን ምሽግ ሰብረው መስዋዕት ሆነው ኢትዮጵያን አቆይተውልናል። በርካታ እንግዲህ ለአምስት ወራት እዚህ ቦታ ላይ ነው ጁንታው የተዋጋው። ከሰዶማ ባለሽርጣሙ የነመሬ ፋኖችና የመከላከያ ሰራዊት በጋራ ጥምረት እዚህ ቦታ ላይ ከፍተኛ ገድል ፈጽመው ነው እንግዲህ ጁንታው ወደ ኋላ ሸሽቶ እነ ሀሮ እነ ሀራ ወደዛ ለተወሰነ ጊዜ ፎይታ አግኝቶ መልሶ እንደገና ቶሎ ተደራጅቶ የመጡበት ሁኔታ ነው የነበረው። ሆኖም ይህ ተራራ ላይ ታሪክ ተሰርቷል። ይህንን ታሪክ ደግሞ ለኢትዮጵያ ለማስተላለፍ እኛም እዚህ ቦታው ላይ ተገኝተናል። ስለዚህ ተራራ፣ ስለዚህ ተጋድሎ በዚህ ቦታ ላይ ቆይታ አድርገን ወደ እናንተ መረጃውን የምናደርሳችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በትህትና ጠይቃለሁ። ውድ የወሎ ቲዩብ ተከታታዮች፣ ዛሬ አሁን ደግሞ የምንገኘው ትልቅ ገድል የተደረገበት በጣም ብዙ ወንድሞችን ከኛም ቢሆን ያጣንበት ትልቅ ምሽግ የተሰበረበት ቦታ ላይ ነው ያለ ነው። አማሮ እንግዲህ ፊት ለፊት ላይ አማሮ ተራራ የሚባለው እናየዋለን። ከሱ ወረድ ብላ የምትገኘው አማሮን ተራራ ለመያዝ የእኛ ተጋዳዮች ትልቅ ገድል ከፍለዋል። ምናልባት የሚታያችሁ ከሆነ ቪዲዮውን መለስ አድርጌ ላሳያችሁ እችላለሁ። ያንን የምትመለከቱት ተራራ ወንድማችን ጀማል እዛ ላይ ምን ተሰራ፣ በተለይ የወሎ የራያ ፋኖች በምሬ የሚመራው የፋኖ አካል እነ መሐመድ ወንድማችን መሐመድ ብዙ ጀግንነት የከፈሉ ወንድሞቻችንን ያጣንበት ምሽግ ሰብረው የሞቱበት ቦታ ነው። ከስምንት ልጆች በላይ እዛ ላይ አተናል። ደሴ ላይ ነበር ቀብር ስነስርዓታቸው የተካሄደው። ዛሬ እነሱን ገድል የምናወራበት ነው። ወንድማችን ጀማል የበለጠው ይነግራቸዋል። ምን ነበረ ያው በእለቱ 10 ሰዓት አካባቢ ጁንታውን ለመፋለም ወደዚህ መጡ ወንድሞቻችን። በአንድ ነበርኩ፣ እኔም ከኋላ ሽፋን ሰጭ ነበርኩ። ብሬን ተኳሾች እና ስናይፈር ተኳሾች ጋር አጃቢ እኔ ብሬን እና ስናይፈር አጃቢ ነበርኩ። ከዛ ሽፋን የሰጠናቸው ወደዚህ ተራራውን ወንዙ ተሻገርን። ማዶ ላይ ድሽቃ አለ፣ ከሱ ቀጥለን እኛ ገባን። እንደዚህ እያደረግን ያው ሽፋን እየሰጠን መጀመሪያ እያስለቀቅን እዚህ ላይ ዋናው ትልቁ ምሽጋቸው ነበረ።
ይሄ በጣም እንግዲህ አስከፊ ሁኔታ ለነሱም ለኛም ብዙ መስዋዕት የተከፈለበት ተራራ ነው። ከባድ ቦታ ነው ቦታው። በጣም ሴንተር ቦታ ቁልፍ ቦታ ነበር። ከዛኛ ልጆች ያው በድፍረት ገብተው ያው መስዋዕት ከፈሉበት። ከዛ እንግዲህ ይሄው እንደምታዩ ይሄ ምሽጉ የነሱ ሽፋን ሰጭ ብሬንና ስናይፈር ድሽቃ ጭምር ዘሐካቤ አዎ የጁንታው የነበረበት ነው። ሴንተር ሴንተር ቦታ ነው ስሙ የነበረው። እዚህ እንዳለ ስንመታው ቀጣይ ሲደመሰስ ያው አጣ ነው ናተን። እዚህ በኋላ እንደምታዩ ትንሽ ላይ አማሮ ነው እንጂ እዛ ወዲህ አለው ሸጡ ለሱ አይመቸውም። ያው ብዙ እንግዲህ እዚህ ተረፈረፈ ማለት ነው ጁንታ። እዛ በኋላ ያው ቤትም እየለኮሰ ምንም እያለ ቤት ውስጥ እየገባ ምሽግ መስራት ጀመረ እንደ አዲስ አማሮ ላይ ማለት ነው። ሲጀመ እዚቹ ለመልስና እዚች ቦታ ላይ ይህንን ምሽግ ለመስበር የመጡት ልጆች የምሬ ወይም የወሎ የራያ ፋኖች ጀግኖቻችን እነ መሐመድ ሁሉ ነበሩ። እነ መሐመድ እናንተ ጋር አብረው ተቀናይተው እየሰሩ ነበር በዚህ ቦታ ላይ ከመከላከያ ጋርም። የዛን ጊዜ ምንድን ያነሳሳቸው እዚህ ቦታ ላይ ገብተው ምሽግ መስበር ያለውን ክብደት እንደ ውስጥ እየተወሰነ ብትነግረን። ምሽግ መስበር ማለት ያው በህይወት ተስፋ ያው ለሀገሬ እሞታለሁ የሚለውን ወንህን ያው አሳምነህ ነው ጭንቅላትህን የምትገባው። ለመሞት ነው የምትመጣው። ለመሞት ነው በቃ። ምሽግ መስበር ማለት ከመቶ አስር ወይንም ከመቶ አምስት ነው የምትርፈው። 95ቱ ሟች ነው ምሽግ የሚሰብር ሰው። ምሳሌ አምስት ሆነን እንገባለን ካልን ምሽግ ላይ አንድ ወይ ሁለት ነው የሚወጣው። እዛ በተረፈ ያለው ሟች ነው። በጣም ክብደት አለው ምሽግ መስበር። ምሽግ ማለት በጣም እንግዲህ በእኛኛው አስተያየት ነው ያው ግንባር ያሉትም ወንድሞቻችን ያውቁት ይሆናል ከኛ በላይ። ምሽግ መስበር በጣም ቦምብ ማፈንዳት ማለት ነው በግር። ምሽግ መስበር ሲያብራራላቸው እዛው ጥላት ጋር ተገናኝቶ በቦምብ መጫረስ። በቦምብ ነው፣ በቦምብ መጫረስ ነው። ያው ጥላት ነቅቶ ከጠበቀህም ካንተ በላይ ቀድሞ ያጠቃሃል። አለበለዚያ እንደምንም እያደረክ ሽፋን በቦምብ ነው የምትሸፍነው። በጭስ ቦምብ ሽፋን እየሰጠህ እየጨለመበት ጭስ ቦምብ ቅድሚያ ትጥላለህ። እሱ ጭስ ቦምቡ እያፈነው አንተ እየተጠጋህ ከዛ ባለጠጠሩን ማጥቂያውን ትጥላለህ ማለት ነው። ወይንም ጭስ ቦምብ ትጥልና ራሽን አድርገህ ተኩሰህ በጥይት ትጨርሳለህ እዛ ምሽጉን ማለት ነው። ስለዚህ እነሱም ቦምብ ሊጥሉ ቢችሉ እነሱም ይጥላሉ። ያው እነሱ ጥለው ነው እንግዲህ እኛን ወንድሞቻችን ያሳጡና እና በምሬ የሚመራው ፋኖ በጣም ተጋድሎ አድርጓል እዚህ ላይ። ያው ወንድማችን ምሬ ያውቀኝ ይሆናል እኔን እንኳ። እሺ ወንድማችን ጀማል፣ እዚህ ቦታ ላይ ያው አንድ ሰው ምሽግ ለመስበር ሲመጣ እንደ ጨበጣ ውጊያ እየሮጠ ሳይሆን በልቡ ተስቦ አፈር ለብሶ ነው የሚጓዘው። ምክንያቱም እንዳይታይ በልቡ ልክ እንደ እባብ ተስቦ ነው የሚሄደው የሚለውን ነገር ያው አንዳንድ ሰዎች አጫውተውኛልና፣ እንዴት ነው እነዚህም አብረሃቸው ስለነበር ይህንን ምሽግ ለመስበር ከጀግኖቹ የምሬ ሰራዊቶች ጋር በጋራ በመሆን እዚህ ቦታ ላይ መጥተሃል። ስትመጣ እዚህ ቦታ ላይ ሲሳቡበት የነበረውን ሁኔታ ያው ታሪኩን ብነግረን ለሌሎችም ምን አይነት ጀብድ እንደሚፈጽም ጀግናው የምሬ ፋኖ ሰራዊት እዚህ ቦታ ላይ የፈጸመውን ገድል እዚህ ቦታ ላይ መስዋዕት ሆኖ ከፍተኛ እንግዲህ የኢትዮጵያ መከላከያ ሰራዊት ከጀርባ ሽፋን ቢሰጥም ለዚህ ምሽግ መሰበር ደግሞ ዋነኛውን ፊት ለፊት የተጋፈጡ ጀግኖቹ የምሬ የሚመራው ፋኖ ከፍተኛ ገድል ፈጽሟልና የተጓዙበት መንገድ እንዴት ነበረ? ሲሳቡ የነበረበት ከየት ጀምረው ነው እዚህ ድረስ የመጡት? ያው እንደሚታወቀው ዋና ምሽጉ በሰዓቱ እኛ መተን ነበረ፣ ድሬ ሮቃ ላይ ነበረ። ከድሬ ሮቃ እንዴት እዚህ ቦታ መጡ? ሲያጠቁስ የነበረበት ሁኔታ፣ ጁንታው የለቀቀበትን መንገድ እንደው ባጭሩ ብታብራራልን። ጁንታው የለቀቀበት መንገድ እንግዲህ በእኔ ያው ይህን ለማለት በጣም ትንሽ አገላለጹን አልችልበት ይሆናል። ያው ከተፈጥሯችንም እኛ ሀብታ አርብቶ አደር ነን በዛ ሁኔታ እንጂ ያው በጣም ከመሳቡ ያው እንደ እባብ ማለት ነው። ያው ከእባብ ተለይቶ የሚታይበት ነገር አይደለም። ተራራውን ጎባታ ቦታ መከታና ከለላ የሚባል ነገር አለ በወታደሮች። እንደዛ ያደረክ ምንም ተኩስ የሌለ ህዝብ ያለቀ ከኛም ከነሱም ጸጥ ያለ በቃ እንዳሁኑ ሁኔታ ማለት ነው ይመስልሃል። ከዛ እንደገና የኛ ተስበው ከጥላት ከደረሱ በኋላ ደግሞ ምንም ሰው ይተርፋል ተብሎ ከኛም ከነሱም ሰው ይተርፋል ተብሎ አይታሰብም። የሚተኮሰው ተኩስና የሚፈነዳው ፍንዳታ ከምንም በላይ ነው ለሰሚ ባሻጋሪ። በቃ ህዝብ አለቀ፣ ሰራዊት ከዛም ከዚህም አለቀ በቃ ያስብላል።
የመሳቡ ሁኔታ ነው ያንን ጸጥ የሚያደርገው። የሚሳቡቱ ያው እንደባብ ነው። ተስበህ ከጥላት ስትደርስ ያው ጥላት እንግዲህ እንደዛ ተደርጎ ዘር ማንዘሩ ጠፍቶ ነው ያው ፈርሶ እስከ አላውሃ ከደረሰ በኋላ ነው እዛም ተሻግሮ ወደ ቆቦ አሸሿል። ጦሩን ጋብ ያደረጉትና እነሱ እንደገና ተደራጅተው ከሁለት ቀን ከሶስት ቀን በኋላ እንዲደራጁ ያደረጓቸው ዛሬ ደረሰ እንጂ ፍርስራሹ የኛ አመታታችን ከመጠን በላይ ስለሆነ አስከፊ በትር እንደ ኮማንዶ ስለምንመታቸው ወዲያውኑ ዩኒቨርሲቲ የኛና የሌላውን ጥይት ደግሞ አውቁታል። ከምንም በላይ እንግዲህ ከብዙሃኑ እኛ ጥይት ብዛት አንተኩስም፣ ከእነሱ ነው ብዙ ተኩስ የሚሰማ። እኛ አንድ ባንድ ያው እንደ ስናይፐር ነው የምንጠቀመው ክላሽን። ሰው ላይ ነው የሚያርፈው ጥይት ከሰው ላይ ነው። የፋኖ የሚሆን እኛ ባለሽርጡ ጦር ከሰው ላይ ነው የሚያርፈው። መተዋለሁ ሳይል ሰውየው አይስብም ዝም ብሎ። ጁንታው ነው እንግዲህ የጥይቱን ብዛት የሚያበዛው፣ የጁንታው ክፍል ነው ያ። በመሆኑ ምንም ሰው የተረፈ አይመስልም ከወደኛ የሚተኮሰው ጥይት ማለት ነው። የእነሱ ሲተኮስ የእኛ ሰው አለቀ ያስብላል። ግን ስንወጣ ምንም ያው እንግዲህ ሜዳ ላይ ነው የሚያርፈው። ሜዳ ላይ ስለሆነ ያው ዛፉን የምታየው ነው፣ በአየር ላይ እየተመታ ነው። ይሄ እንግዲህ እንደዚህ ከአራት ሜትር በላይ ነው ይሄ ዛፉ የተቆራረጠው፣ አቅንቶ ስለሚተኮስ ማለት ነው። ጁንታው ምሽጉ ሆኖ አቅንቶ ነው የተኮሰው። ያው ለማስደንገጥ ያክል ይመስላል። ቢቋቋምን ኑሮ ይሄ ምሽግ ማንም አያስለቀውም ነበረ። ግን አልቋቋምም ብሎ እዚህ መስዋዕት አስከፍለነዋል። እንግዲህ ወደ ተመልካቾቻችን ፊት ለፊት የምትመለከቱት ተራራ የራያ ፋኖች ገድል የሰሩበት መከላከያ ከኋላ ሆኖ እኛንን መጀመሪያ ይሄንን መስበር አለብን ብለው እንደ ባብ ተስበው ድምፅ አጥፍተው ከች አሉ። ወይት ጁንታዎቹ የሚተኩሱበት ቦታ ላይ እነሱ ጋር አብረው ደረሱ። ተናነቁ፣ ተያያዙ። የያዙትን ቦምብ መወርወር ጀመሩ። እነሱም ወረወሩት፣ እነዛም ያላቸው ወረወሩ። ሁሉም እዛ ተራራ ላይ አለቁ። የመጡት የራያ ፋኖችም በምር የሚመሩት እነ መሐመድ ሁላችሁም የምታውቋቸው ጀግኖቻችን እዚች ተራራ ላይ መስዋዕት ሆኑ። ነገር ግን አስለቀቁት። እዛ ላይ መሽጎ የነበረው ጁንታ በሙሉ አለቀ። ከዛም አልፎ እዚች የምትመለከቷት ተራራ ላይ የነበሩትም ያ ሲሰበር እዚህም ያለው ተሰበረ። ጁንታው ሁለቱን ተራራዎች በአንድ ጊዜ በነምሬ በነ መሐመድ ባደረጉት ተጋድሎ ይህንን ሁለት ተራራ አስለቅቀዋል። ይቺ የምትመለከቷት ምሽግ ሁለቱም የእኛ መከላከያም የእነሱ ጁንታዎችም ተጠቀመውባታል። መጀመሪያ በወዳ በኩል የጁንታዎቹ ብሬንና ዲሽቃ አስተኩሱበት የነበረ ቦታ ሲሆን እኛ ደግሞ ካስለቀቋቸው በኋላ የእኛ ደግሞ በወድኛው በኩል ቆፍሮ እነሱን የቀጠቀጠበትና አማሮ ተራ ላይ ያሻገረበት ትልቅ ገድል የተሰራበት መድረክ ነው። ይህን ይመስላል። በራያ ፋኖች በነምሬ የሚመሩት ወንድሞቻችን መስዋዕት የሆኑበት ቦታ ይህን የመሰለ ተራራ አስለቅቀው ይህንን አገር ለቀው እንዲሄዱ አድርገዋል። እነዚህን ሰዎች አለማድነቅ፣ እነዚህን ሰዎች ቦታ ከፍ አለማድረግ ንፍግነት ነው፣ መስዋዕቱ ነው። አገራቸውን ኢትዮጵያን ጠብቀዋል። በቀጣይም ህይወት እየገበሩ አገራቸውን ኢትዮጵያን እየጠበቁ ነው። በዚሁም አጋጣሚ ሽርጣሞቹ እነ ሀሰን ከረሙ፣ የሶዶማዎቹ እነ ጀማልም እነ ጀማል ወርቄ አብረው ሆነው ከነሱ ጋር እጅ ጓንት ተያይዘው ይህንን በማስለቀቅ ገድል ላይ ከመከላከያ ሰራዊት ጋር ሆነው እጅ ለእጅ ተያይዘው ብዙ ስራ ሰርተዋል። ይህንን ዛሬ ለእናንተ እየነገርናችሁ እያሳወቀናችሁ ያለነው የወሎ ፋኖች የወሎ ተጋዳዮች ታሪክ እንደሰሩ ወሎ እንዳልታገል አድርጋችሁ የምታስቡ ሰዎች መስዋዕቱን ልከፍለው ምሽግ የሰበሩ ወሎዮች እንዳሉ ጥይት ሳያበዙ አናት አናት እያሉ የሚጨርሱ ተጋዳዮች እንዳሉ በዚሁ እንድትረዱት ነው። አራት ወር ሙሉ ጁንታው መምጣት ያልቻለው እንደነዚህ አይነት ጀግኖች አግተው ስለኖሩ እንጂ ማንም አግቶት አይደለም፣ ጀግኖች ስላገቱት ነው። ለእነዚህ ሰዎች ደግሞ መከላከያም እየመሰከረላቸው ነው። ለሽርጣሞቹም ለራያ ፋኖችም ተጋዳይ ብሎ ማለት እኒህ ሰዎች ናቸው ብለው ቃል በቃል ሲናገሩ በወቅቱ እነ መሐመድ በሞቱ ማግስት ድሬ ሮቃ ላይ እኔም አህመድ ወሎ ቲዩብም ተገኝተን መከላከያዎች በተለይ 23ኛ ክፍለ ጦር የዛን ጊዜ ነበሩ። እነሱ ሲነግሩን እኛ ቆይ ሲተውት መስዋዕት አትክፈሉ እስቲ ተረጋግተን እናስለቅቀዋለን ብለን ብንላቸው በፍጹም እዛ ቦታ ላይ ሆነው የእኛን ጦር መውጋት የለባቸውም፣ መከላከያ ማለቅ የለበትም፣ የመጣ ነው እኮ መስዋዕት ድረስ ለመሆን ነው ብለው መስዋዕት ለመሆን እንደነገረን ወንድማችን ጀማል አስር ሆነው ከገቡ አንድ ሰው ወይም ሁለት ሰው ወይም ሶስት ሰው ተርፎ ይመለሳል፣ ሌላው ያልቃል። ምሽግ ሰበራ ማለት ይሄ ነው። ይሄ ማለት ለመሞት ወስነህ መግባት ማለት ነው። ታደርገዋለህ? አድርገዋለሁ። እኛና እነሱ እናወዳድረው። አመሰግናለሁ።
እዚህ ጋር የምትመለከቱት የጁንታውን ምቀኝነት ነው። በጣም ምቀኛ ናቸው። ምን አለ ብንዋጋበት? እንግዲህ ሲፈረጥጡ ታንኩን እዚህ ገደል አስገብተው ነው። እጅግ በጣም እኛ ለራሱ ለመውረድ አንችልም። እንደምታዩት በጣም ገደል ውስጥ ነው ከቶ ሄደው። በጣም ምቀኛ ነው። ፍራችሁ ቃላት አይገልጸው። እንዲህ አይነት ምቀኝነት አሁን ምን ይሰራል? ብንዋጋበት ብንገላቸው ምን አለበት? ይህንን ታንክ እዚህ ጥለው ገደል ውስጥ ከተው የሚሄዱት በጣም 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 ምቀኞች ናቸው። ለነገሩ የፍራቻቸው ብዛት ነው። ያው እየተንጠባጠቡ እያንጠባጠቡ ነው ሁሉ እቃቸውን ትተው የሄዱት። ይህንን ይመስላል። ይህ እንግዲህ በአማሮ ምሽግ ያለ ነው። ጀግኖቹ የወሎ ፋኖዎች የምሬ የሚመራው ፋኖ ከፍተኛ ገድል የፈጸመበት ቦታ ላይ ነው ይህንን ታንክ ያገኘ ነው።